ትንቢት እናገራለሁ ሰለሞን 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 ሚል ድምጽ ሰማለሁ ሶል እያለቀሰ አያለሁ ሄንስን አቤት ደብዳቤ ሊኳል ሰለሞን የሚባል ምን ብሎ ነው ምን ብሎ ነው ላከው ችግር አለኝ ብሎ አልገለጥኩም እያለቀሰ አዎ እያለቀሰ አያለሁ እያለቀሰ ናስቲ ና ና ማይ ጋድ ማይ ጋድ ማይ ጋድ ማይ ጋድ የእግዚአብሔር መንፈስ አንድ በጣም የተሸበረ በኃይል የሚያለቅስ ሰለሞን የሚባል አላል በጣም ተቸግሯል ምን ነው ጓደኛዬ ነው ኦማኒ ቫሺያ ካሮቫዲያስ እና ወረቀት ልኳል አዎ ይሄ ወረቀቱ አሃ እኔ ሰለሞን እንግዳ ይባላለሁ ጃጋባዲያ ቦሶፖ እኔ ሰለሞን እንግዳ ይባላለሁ ይድረስ ለሰማይ አምላክ እግዚአብሔር ሌላውን አልናገር ያዘው እንደዚህ ስማ ወንድሜ አቤት ሰለሞን አሁን ይሄንን ነገር ከተናገርኩ ወደ ሌላ እንዳትቀይሩት ወደ ሌላ እንዳትቀይሩ anyways I don't care ስማኝ ሰለሞንን የሚያስለቅስ ድግምት የተሰራው ሙስሊም ነን በሚሉ ሰዎች ነው ሚስቱ ፈቲያት ይባላለች በባለቤቱ ኦ ጂሰስ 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 ሩልታ ጭብጨባ ጮዝ ለጌታ ለኢየሱስ የነገርከኝ አለ አለ ገና ገና ማንም ሳይኖር ከጎኔ አለ ገና ገና ኦይ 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 ስማኝ ይሄ ወንድሜ ስማኝ ይሄ ወንድሜ ብዙ ነገር ከስሯል አዎ ስብሎ ብቻውን እንደ ሴት ሲያለቅስ ነው ማየው ብቻውን ነው የሚያወራው ሰለሞን ዛሬ ኢየሱስ አሁን ይሄንን መልእክት ማስተላለፍ ከባድ ነው ግን እዚህ ላይ ያሉት ቢያንስ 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 ለሰለሞን እናገራለሁ አሉ ከነገ ከዚህ ቀን ጀምሮ አሜን የደጋሚዎች ድግምት አሜን 270 ጊዜ እየተተፋ በጫት እየተተፋ ለሊትና ቀን የተረገመ ሰው ነው ለዚህ ነው ባዶ ሆኖ ነው አሁን አይምሮውን ሊቀይረው እብድ ሊያረገው ነው በጌታ በኢየሱስም አያብድም ሰለሞን ያጣውን ነገር ሁሉ በጆቹ አስገባለው ብሏል አሜን ሰለሞን ስማ አታብድም በህይወት ኖራለ አሜን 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 አው ወንድሜ የእግዚአብሔር ሰው ሁለተኛ ዙር ነው ቆይ ቆይ የሷ ቤተሰቦች እሱን አይወዱም አይፈልጉትም እሷ ብቻ ነች እሱ ጋር ያለችው እንጂ ቤተሰቦቿ ለሌላ ሰው ነው የሚፈልጉት ከዚህ የተነሳ ነው ነገሩ የተጀመረው እግዚአብሔር ግን ዛሬ እንጨት እንደሚሰበር ሰብሯል ለሰለሞን የምስራች ነገር የጠፋ ነገር ሁሉ ይገባል ተነስቁም ቁም እኔ አንተን ስቀባ ሰለሞን ጋር ሳት ይሄዳል አሜን እጆችን ያዝ ይቻኩራ ሁሉን ጫጭምጫ ለጌታ ራታ ፓካ ሰይ ት ስንት ጊዜ ተደግሞብኛል ስንት ጊዜ ተማርቶብኛል በእኔ አለው በልጦ ጠላቴ ተዋርዶ አለው በከፍታ ይክበር ጌታ አለው በከፍታ ይክበር ጌታ አለው በከፍታ ይክበር ጌታ አለው በከፍታ ይክበር ጌታ ክብር ለጌታ ይሁን እስኪ አንድ ሰው አሜን ይበል አሜን በል አንተ ወንድሜ አንተ ፋብሪካ ትከፍታለ አሜን ወይ ጉዴ አሜን አቤት አሜን ካምፓኒ ያለው አንተ ጋር አሜን ፋብሪካ ያለው አሁን ምናልባት አንተ ሌላ ዓለም ውስጥ ነው ያለው እግዚአብሔር አምላክን እንደዚህ ይለኛል አሜን እምሰጠው ኢንቨስትመንት አለ አሜን አሜን ተላለ አሜን ያው ከሰው መካከል ተናግሮ እንደሆነ እግዚአብሔር አምላክ በአንድ አመት ከሁለት ወር ውስጥ ቱጃር አረጋዋለሁ አለኝ አሜን ስንት ጊዜ አልኩኝ አሜን በስንት ጊዜ ውስጥ አልኩ አንድ አመት ሁለት ወር አቤት በአንድ አመት ከሁለት ወር 14 ወር በኋላ አንተ ህይወት 360 ዲግሪ አሜን ወሰድ አሜን በልና አሜን የጌታ ስም የተባረከ ይሁን እቴ ፍሪ ማነች ፍሪ ፍሪ ፍሪ
አንቺ እቴ? አቤት። ሃሌሉያ። ትዳር እንዴት ነው? ትዳር? ጥሩ ነው። ጌታ ይባረክ። አሜን። ጥሩ ነው። ሃሌሉያ። ኢየሱስ ይባረክ። ጌታ ነው። ምን አለች? ጥሩ ነው። ከየት አገር ነው የመጣሽው? ከሞጆ። ከሞጆ? yes ተናገር እግዚአብሔር ሰው ሃሌሉያ። አንቺ በጣም ውስብስብ የሆነ የቤተሰብ ጉዳይ ይዘሽ መጣሽ? አዎ። ከባድ የቤተሰብ ጉዳይ? yes አዎ። ያ ሃሌሉያ። አንቺ ደግሞ የናንተም ቤት አያለው መንገድ ትልቅ መንገድ አያሳየኛል ትልቅ መንገድ አያለው እና ወደ ውስጥ ስትገቢ በእናንተ ቤት ትክክል ትልቅ የስልክ እንጨት አያለው መብራትም ያልፍበት ፍሬ ማነች ለሰፈሩ አዲስ አረብ ሀገር ቆይ ስሚኝ አረብ ሀገር የሄደች እህት አላት እዛ ሰፈር ነይ ኢናሙራቫስ ያካቱሪ ባዲያስ እዚህ ጋር ሆኜ ጌታ ይባረክ Jesus ላንቺ ፕሮፌሲ እናገራለሁ ትንቢት እናገራለሁ እግዚአብሔር አምላክ ከቤተሰባችሁ ላይ አምላክ እግዚአብሔር አሁን እኔ ቃል ሳወጣ አሜን ከላያችሁ ላይ ልክ እንደ እንጨት ያነደደ አሜን የሚያጠፋው ካርሳ አለ አሜን ምክንያቱም የነፍሪን ቤተሰብ አያለው ምክንያቱም አንቺ አግብተሻል ትዳር እንዴት ነው ያልኩሽ ለዚህ ነው ከትንሽ ጊዜ በኋላ በእናንተ ቤት ውስጥ ያለው ይሄ መርገም አንቺን እዛና እዚህ ያረጋል ምክንያቱም ከርሳ ያለው እኔ ዛሬ ጸልያለሁ አሜን የእግዚአብሔር መንፈስ ይሄን መርገም ከላይሽ ላይ ያወጣ አሜን አሜን አላልሽማ አሜን አሜን ተናገር እግዚአብሔር እህትሽን ያለው ያንቺን እህት ያለው ኦኬ ማዳጋስኪላ ጆቻችሁን ዘርጉ ኢራሃባ ሳካ የእግዚአብሔር መንፈስ ሃሌሉያ አንቺ ብዙ ነገር በህይወቴ ይሆናል ብለሽ ምታስበያቸው አንዱም እጅሽ አልገባም ዝም ብለሽ ቆመሽ ነው ያለሽው አንቺ ብቻ አይደለሽም ያንቺ ምህት እንደዚህ ሆነች ቤተሰቡ ጠቅላላ የተያዘ ነው አሁን እናገራለሁ እግዚአብሔር አምላክ የናንተን ታሪክ አሁን ነው እዚህ የሚቀይረው አሜን እዚህ አሁን ሳቶጪ ምክንያቱም እግዚአብሔር አምላክን የምትመኙን የምትፈልጊውን የመንፈስ ቅዱስ ኃይልና ቅባት ዛሬ ያመጣል አሜን Jesus Christ of Nazareth. ሰባት ቀን ጾም ገብቼ መጣሁ እግዚአብሔር ሰው አባኝ ፈርሻሪ ድምጽ ቅባት ፈልጌ ለምን መሰለሽ እግዚአብሔር አምላክ ይሄንን ቃል አንቺ ነው የሰማው ቤተሰብሽ ላይ ያለው መርገም አለ ሁልጊዜ የምታለቅሽበት እሱን መርገም እግዚአብሔር አምላክ ኢየሱስ ያድናል እጆቻችሁን አንሱ እስቲ ዘሮትን የምሰባ እግዚአብሔር ኦኬ ኦኬ ያዛት እልልታ ጭብጨባ ለእግዚአብሔር ክብር ሃሌሉያ የት አለባልሽ የት አገር ነው ያለው ማኩሪ ዲያቫሲያ ሞፖሮ ዲያማ ሰልችቶሻል ትዳር ምክንያቱም እንዴት አርገሽ እንደምትኖሪ ሁሉ ግራ ገብቶሻል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ሃሌሉያ ኦኬ እቴ ይሺ ይሺ ምንሽ ነች ይሺ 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 ትየሺ ትልቅ ሴት አንቺ የሚያሳድድሽ ነገር አለ አንድም ቀን አርፈሽ አታቀኝ ምክንያቱም ያንቺን እናት ከአንቺ ጋራ አንድ ላይ መቅበር የሚፈልግ መንፈስ አለ ምክንያቱም ያንቺን እናት የት ነው ያለችው እናትሽ ወንድናት የለችም በህይወት መሬት ውስጥ አንቺንና እናትሽን አንድ ላይ አሜን ትያለሽ ይሄኝ ነኝ አሜን ታዛት አትሞችም ልቀቃት in Jesus name thank you Jesus thank you Jesus hallelujah ሰላም ነው ከታ ጋር ነው መጣው ከዱከም እግዚአብሔር አምላክ ዛሬ አነጋጋሪ ነገር በላይ ላይ ያረጋል አሜን ከማ ጋር ነው መጣው ስትመጣ ብቻዬን ነው ባለቤቴ ከዚህ በፊት ገስታውስ ገብታለች አስማ ገስታውስ ገባች ጌታ ኢየሱስ የተባረከ ይሁን አሜን ካናይ ፕሮፌሰር ትንቢት ልናገር አንተ ላይ አሜን ተናገር ትንቢት ልናገር ወይ አዎ ተናገር እግዚአብሔር ሰው ኦኬ ትንቢት ልናገር ተናገር ክብር ለጌታ ይሁን አሜን ጆቻችሁን አንሱ በጌታ በኢየሱስ ስም
በእነኝ እጆች ላይ የእግዚአብሔርን ቅባት እናገራለሁ። የነካችሁት ነገር ሁሉ ያፈራል። አሜን አላላችሁም ግን? እስኪ አንድ ሰው ጮሆ አሜን ይበል። እስኪ ጮሁና አፈራለሁ በሉ። ኦ በኢየሱስ ስም ታፈራላችሁ። ወንድሜ አንተን ትራፕ ውስጥ ነው ማየ፣ በጣም ከባድ ወጥመድ ውስጥ ነው ማየ። ምንም የተለቀቀ ነገር የለም በህይወት። አንተም ትዳርህም በጣም ጥያቄ ውስጥ ነው። እንደው በስጋ ቆመ ተሄዳለ እንጂ በብዙ ነገር ውስጥ ገብተ በጣም በሚገርም ስራት ውስጥ ነው ማየው አንተን። አውነት ነው። የቱ ጋር እንደሆነ ግን ችግር አታቀም። አዎ ጂና ኮቫሪ ሰባት ያማሮዲያም አንድ ነገር ልንገርህ። እግዚአብሔር አምላክ አሁን እኔ ቃል እናገራለሁ፣ ትንቢት እናገራለሁ። ከዚህ ስትገባ አሜን፣ በዘጠኝ ቀን ውስጥ አሜን፣ እሚገርም ተአምራት በህይወት ላይ መጥቷል። አሜን። ለምንድን ነው እግዚአብሔር ይሄን የሚነግረኝ? አንድ ማሙሻ አቡሽ ኦር ማሙሻ የሚባል በልጅነት ስም የሚጠራ ግን ትልቅ ነው በመንፈስ ያለው ወንድሜ ያንተ ወንድም ነው። ታናሽ ወንድም ነው። ታናሽ ወንድም ነው። እናንተ ቤት በአባት ቤት በኩል ወንዶቹ ጠቅላላ አንድ አይነት የማይለወጥ ህይወት ሉክ ማሙሻ ራሱ ካንተ የባሰ ውጥንቅጥ ውስጥ ነው ያለው። አሁን በመንፈስ ያለው አውነት ነው። መንፈሱ የሚሰራው አንተና እሱ ላይ ነው። እኔ የአባት ቤት መርገም ዛሬ ሰበራለኝ። በዘጠኝ ቀን ውስጥ እጅ ላይ የሚገባ ታምራት አለ። አሜን። ናዚጋቁም ጂጋ ሞራዲያ ባሳ አልገባውም። አልገባውም። አንድ ሰው አልገባውም። አንድ ሰው አንድ ሰው አልገባው። እግዚአብሔር አምላክ የታምራት አምላክ ነው። አሜን አሜን። ዛሬ ካለ ዛሬ ነው፣ ዘጠኝ ቀን ካለ ዘጠኝ ቀን ነው። መተት መሰክራል። እግዚአብሔር አምላክ ሚራክል ታምራት በህይወት ያረጋል። ምክንያቱም ዛሬ አሜን ማሙሻም አንተም ላይ አለ። የአባት ቤት መርገም ተሰበረ። አሜን። ያዘው ኢየሱስ ክርስቶስ ኦፍ ናዝሬት። ለጌታ ከፍ ያለ ልልታ ጭብጨባ አምጡ። አሜን። አንድ ሰው አሜን አላለም ግን? እስኪ ጮክ በሉና አሜን በሉ። ዛሬ በሉ የጠላቶቼ እግር፣ የጠላቶቼ አይን፣ የጠላቶቼ ምላስ በስብሷል። የሚከተለኝ በሉ የለም። አይሰማም? ጩና አሜን። ታያላችሁ እግዚአብሔር አምላክ ማን ነው ይሄንን በረከት የሚቀበል ሰው? ዛሬ ማክሰኞ ነው። በዚህ 7 ቀን ውስጥ የተዘጋ መዝጊያ እግዚአብሔር አምላክ ሲከፍት አያለሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።